መረዳት የሚቻልበት እድል አለ ብዬ ማስብ። ስለዚህ የቀበሌ አመራሮች፣ እዚህ ያላችሁ ርዕሰ መምህራንና ሱፐርቫይዘሮች፣ የህብረተሰቡ ጋር የምንፈጥረው የግንኙነት ሂደት ተጠናክሮ ትምህርት ቤቱ እንዲታገዝ፣ የመማር ማስተማር ሂደቱ በዛው ልክ እንዲጠናከር የማድረግ ስራ ይኖርብናል። ስራዎችን ሲያሳየን የነበረ መስቀል ላይ አድርጎ የደህንነት ካሜራ መስራት የቻለ እንዲሁም ሌሎች በርካታ የፈጠራ ስራዎች ያሉትን አስተማሪ ነው የምንሸልመው።